በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችን የአቡነ እስትንፋሰ ክርስቶስ ገድልና ታሪካቸውን ማንበብ እንጀምራለን። አምላክ አቡነ እስትንፋሰ ክርስቶስ ይርዳን። አቡነ እስትንፋሰ ክርስቶስ ከአባታቸው መልአከ ምክሩ እናቱ ወለተ ማርያም ይባላሉ። የተወለዱበት ልዩ ቦታ ወሎ ክፍለ ሀገር ዳውንት ነው። በተወለዱም ዕለት ተነስተው እግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸውም ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸውን ያደጉት መንፈስ ቅዱስ ልቡናቸውን ብሩህ አድርጎላቸው በአምስት ዓመታቸው የቅዱሳት መጻሕፍትን ቃላትን ብሉያትና ሐዲሳትን ድርሳናትን ጠንቅቆ አውቀዋል። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዐ ደብረ ሐይቅ ገዳም ሄደው ከባህር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባህሩን አሻግሯቸው ወደ ቤተ ክርስቲያን ገብተዋል። ለሶስት ዓመታት ያህልም በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃ በመቅዳት ለአባቶች መነኮሳት ምግብ የሚሆናቸውን አሳ ከባህር ውስጥ በማውጣት አገልግሏል። አባታችን እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ 10ቱን ቃላተ ኦሪትና 6ቱን ቃላተ ወንጌል በውስጣቸው የተጻፈባቸውን 2 ጽላቶች ሰጥቷቸዋል። አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ እለቱን ስንዴ ዘርተው ወይን ተክለው ጽድን፣ ወይራን፣ ግራርን ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት እለቱን አድርሰዋል። ስንዴውንም ለመስዋዕት ወይኑንም ለቁርባን በታምራት አድርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተልኮ መጥቶ አባታችንን በደመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቆማቸው። ጌታም በቅዱሳኑ ሁሉ እንዲባረኩ ካደረጋቸው በኋላ መልአኩን ወደ ተወለድኩባትና ወደ ኖርኩባት ቦታ ወደ ኢየሩሳሌም አድርሰው ብሎት ኢየሩሳሌምን አሳልሞ አገራችን መልሶ አምጥቷቸዋል። አባታችን ሁሉንም የኢትዮጵያ ቅዱሳት ገዳማትን ተዘዋውሮ ሲጎበኙ በሕይወተ ሥጋ የሌሉት በየገዳማቱ ቅዱሳን ሁሉ በአካል ይገለጡላቸው ነበር። ጎጃም ውስጥ እያስተማሩ እያጠመቁ የታመሙትን እየፈወሱ የዕውራንን ዓይን እያበሩና ሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘግዝቀው ለኢትዮጵያ ጸልየው የምሕረት ቃል ኪዳን ተቀብለዋል። ከ9 ዓመት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ ሆይ ኢትዮጵያና ሕዝቦቿ ምሬልሃለሁ፣ ከዚሽ ባህር ውጣ በማለት በሞት የሚያርፉበትንም ቦታ ነግሯቸዋል። ጻድቁ ወደ ደብረ አስጋጅ በሚሄዱበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዤሻለሁ፣ ለመስፍን ኢያሱ በገባዖን እንደ ቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገዝተው ፀሐይን አቁመዋል። አቡነ እስትንፋሰ ክርስቶስም ደብረ አስጋጅ ሲደርሱ ፀሐይ አፋውጥታ አቡነ እስትንፋሰ ክርስቶስ ወይ ገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏት ጊዜ ጠልቃለች። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። በአምላክ ልቡና የሚገኝ በእመቤታችን በቅድስት ድንግል ማርያም ልቡና የሚገኝ በቅዱስ ሚካኤል እና በቅዱስ ገብርኤል ልቡና የሚገኝ እንደ መልክአ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ ነፍሳትን ከሲኦል ያወጣሉ። ጸሎቷም የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎች የተቀበሉትን ጸዋትወ መከራዎች ሁሉ ተዘክራለች። በእያንዳንዱ ክፍልም የጸሎት ማሳረቂያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይችን የአቡነ እስትንፋሰ ክርስቶስን ጸሎት በጸለየ ጊዜ ሺህ ነፍሳት ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸዋል። እያንዳንዱን የመድኃኔዓለም ሰውነት ክፍሎች በሙሉ እየጠቀሰች መከራዎችን የምታዘክረው ይቺ በአምላክ ልቡና ያለች ግሩም የሆነች ጸሎት ነፍሳትን ከሲኦል አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያትን አያያትም። ይህንን የአቡነ እስትንፋሰ ክርስቶስን ጸሎት የምናገኘው ከገድላቸው ላይ ነው። ጻድቁ ታኅሳስ 8 ቀን ተወልደው ሚያዝያ 9 ቀን በታላቅ ክብር አርፏል። የአቡነ እስትንፋሰ ክርስቶስ ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን። የእሁዱን የአቡነ እስትንፋሰ ክርስቶስን ገድል ከዚህ በኋላ ማንበብ እንጀምራለን። ዳግመኛም አባታችን
አገልጋዩ የሆነ ጻድቁ ልብሰ ክርስቶስን ጠርቶ ከእርሱ በኋላ የሚሆነውን በመጨረሻ ዘመን የገድሉን መጽሐፍ እንደሚጻፍ ይህን ገድል ለልጅ ልጅ ዘመን ለዘላለም መታሰቢያ እንደሚሆን ነገረው። አገልጋዩን ልብሰ ክርስቶስን በሰማ ጊዜ ስለዚህ ቃል ኪዳን ደስ ብሎ ታደነቀ። አባታችንም ሄደ ወንድሞችህን ጥራ አለው። ሄዶ ሰብስቧቸው መጣ። እነሱም መጥተው እርስ በርሳቸው ሰላምታ ተሰጣጥተው ተቀመጡ። አባታችንም በመካከላቸው ተቀምጦ አስቀድሞ እንዳስለመደ ያስተምራቸው ጀመር። እንዲህም ብሎ ለአርድእቱ ነገራቸው። ስማቸው ልብሰ ክርስቶስ፣ መዝራዕተ ክርስቶስ፣ አቃርዮስ፣ ትንሣኤ ክርስቶስ፣ መቃርዮስ፣ አካለ ክርስቶስ፣ ሳሙኤል፣ መርትያኖስ፣ ጎርጎሪዎስ፣ ቃለ አብ፣ ሉቃስ፣ አርቃዲዎስ፣ ኪሪያልኖስ፣ አሞኒ፣ ኤዎስጣቴዎስ፣ ዴሜጥሮስ፣ ቴዎዶሲዎስ፣ ጴጥሮስ፣ ዲላሶር፣ ታዎስ እነዚህ ናቸው። ወደ እሱ በተሰበሰቡ ጊዜ አባታችን እስትንፋሰ ክርስቶስ ለደቀ መዛሙርቱ ከዛሬ ወዲህ በሥጋ አታዩኝም፣ በመንግሥተ ሰማያት በስተቀር አንገናኝም አላቸው። በገዳሙ ያሉት አርድእት በሰሙ ጊዜ ከእነሱ ስለ መለየቱ የመረረ ለቅሶ አለቀሱ። ሁሉም እያለቀሱ ከአባታችን እግር ላይ ወደቁ። ልጆች አትፍሩ አደንግጡ አላቸውና ለፈጣሪ ለክርስቶስ አደራ ሰጥቻችኋለሁ፣ ከእናንተ በኋላ በእኔ እግር ተተክቶ የሚሾመውን እነግራችኋለሁ አለ። በመስቀሉም አመልክቶ በዚች ቦታ ቅበሩኝ፣ በላዩ ላይም ቤተ ክርስቲያን ስሩ አላቸው። ከሰራችሁ በኋላ አንድ ዓመት ታገሱ። እንደ ዛሬው በዛሬው ዓመት የ24ቱ ካህናተ ሰማይ ታቦት ከስዕልና ከመስቀል ጋር ከምስራቅ ይመጣላችኋል። ከ12ቱ ሐዋርያትና ሃይማኖትን ካቀኑ ከ318ቱ ሊቃውንት ሃይማኖት ከእኔም ሃይማኖት በዛ ብላችሁ አትቀንሱ፣ አነሰ ብላችሁ አትጨምሩ። አነሰ ብሎ የጨመረ በዛ ብሎ የቀነሰ የተወገዘ የተለየ ይሁን አለ። የመናፍቃንንም ሃይማኖት አትቀበሉ፣ ከእነርሱም ጋር አትገናኙ፣ አትብሉም፣ አትጠጡም፣ ወደ እነርሱም አትሄዱ፣ ከእነርሱ ጋር አትሁኑ፣ አትቀመጡ። ያስተማርኳችሁን ሃይማኖት ጠብቁ፣ በእርሷም አትነዋወጡ። የእመቤታችንን አማላጅነት ተናገሩ፣ አስተምሩ። ክብርና ምስጋና ለእርሷ ይገባታልና በባህርና በጥልቀት በሰማይና በምድር አምልኮትና ስግደት ለልጇ ይገባል ለዘላለሙ አሜን። ደቀ መዛሙርቱም እናት አባት የሞቱበት ድሃ አደግ እንሆን ዘንድ ለማን ትተውናለህ አሉት። እናንተስ በተስፋ ኑሩ፣ ወደ ሰማያዊ ፈጣሪ ወደ ክርስቶስ አማጸንኳችሁ፣ ለፈጣሪ ለክርስቶስ አደራ ሰጠኋችሁ፣ እኔም ወደ እሱ እሄዳለሁ። ይህ ልጄ ልብሰ ክርስቶስ በመንበሬ ይቀመጥ፣ ስለ እኔ አባት ይሆናችሁ አለ። አባ ልብሰ ክርስቶስም በሰማ ጊዜ ከአባታችን እግር ላይ ወድቆ እኔ ወደዚህ ታላቅ ስራ መግባት አልችልም ብሎ አለቀሰ። አባታችንም ተቆጣው። ልጄ ዝም በል ብሎ አዳኝ በሆነ በመስቀሉ ፊቱን ባረከው። በሁላቸውም ላይ ፍትሐት ዘወልድ ጸልዮ ባረካቸው። ያን ጊዜም ሰዓቱ ቅዳሜ ማታ ለውድ አጥቢያ ሆኖ መሽቶ ከሌሊቱ 3 ሰዓት ሆኗል። ዕለቱም ሰንበት ነበር። ያን ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይ እና እንደ ጨረቃ እንደ ከዋክብት የሚያበሩ የተለያዩ መብራቶች ታዩ፣ ተገለጹ። ከዚያው ያሉትም በአባታችን ላይ የወረደውን እንደ መብረቅ ያለውን ታላቅ ግርማ ባዩ ጊዜ እጅግ ፈሩ፣ ስጋውን የሚነኩ ዘንድ አልቻሉ። በዚህም ጊዜ ቅዱሳን ወደኋላ ሸሹ። ከዚህ ግርማ የተነሳ መሬትም 4 ጊዜ ተንቀጠቀጠች። ከዚህም በኋላ እግዚአብሔር የእነዚያን ቅዱሳን ልባቸውን አጸናላቸውና የሚደረገውን ድንቅ ታምራት ያዩና ይሰሙ ዘንድ ከሩቅ ቆሙ። መሬትም በጣም ተንቀጠቀጠች፣ ተራሮች እና ኮረብቶች እጅግ ተነዋወጡ። ነፍሱ ከስጋው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ ከሰማይ ተሰማ። ያን ጊዜ የሚያርፍበት ሰዓት ታላቅ ጩኸት ሆነ። ወንዶች፣ ሴቶች፣ ሽማግሌዎች፣ ሕፃን፣ ስራውን ቅዱሳን መነኮሳት፣ ሰው ሁሉ አለቀሰ። እንስሳት፣ አራዊት አለቀሱ። የበረሃ ዛፎች፣ ቅጠላቅጠሎች በሙሉ በአንድነት አለቀሱ። አንበሶችና ነብሮችም አለቀሱ። ተራሮች፣ ኮረብቶችም አለቀሱ። የሰማይ አዕዋፍት በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ፣ በመባረቅትና ነጎድጓድ ተነዋወጡ። ድምፃቸው ከጽንፍ እስከ ጽንፍ ተሰማ። ከዚህ በኋላ እነሆ በታላቅ መፈራትና በታላቅ ግርማ አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሦስትነት እየተመሰገኑ መጡ። ዙፋኑን የሚሸከሙ 4ቱ ኪሩቤል መጡ። 24ቱ ካህናተ ሰማያት ከነማዕጠንታቸው መጡ። 99 ነገደ መላእክት ቁጥራቸው የማይታወቅ የእልፍ እልፍ ከሚሆኑ መላእክት ጋር በእግራቸው እያሸበሸቡ በእጃቸው እያጨበጨቡ
በአፋቸው እየዘመሩ እልል እያሉ መጡ። 12ቱ ሐዋርያትም መጡ። 15ቱ ነቢያት መጡ። ከእስጢፋኖስ እስከ ተፈጻሚ ሰማዕት ሊቀ ጳጳስ ጴጥሮስ ድረስ ያሉ ሰማዕታት ሁሉ መጡ። ቅዱሳን መነኮሳትም ከአባታቸው ከእንጦንስ ጀምሮ እስከዚያ ዕለት የነበሩ አንድም ሳይቀሩ በየወገናቸው መጡ። 144,000 ሄሮድስ በቤተልሔም ያስፈጃቸው ሕፃናት መጡ። ከአዳም እስከዚያ ቀን ያሉ ቅዱሳን አባቶች መጡ። ከዚያ በኋላ የሰማዕታትና የቅዱሳን እናታቸው የመነኮሳትና የደናግል አክሊላቸው ክብራቸው መመኪያቸው የሐዋርያት ስብከታቸው የነቢያት ትንቢታቸው የመላእክት እህታቸው የኃጥአን ተስፋቸው የፍጥረት ሁሉ አማላጃቸው የምሕረት እናት የመድኃኔዓለም እናት እመቤታችን ቅድስት ድንግል ማርያም ደናግልን አስከትላ መጣች። ከዚያም በኋላ ጌታችን ለስም አጠራርህ መታሰቢያ የሆነ ዘንድ ቃል ኪዳን ልሰጥ መጣሁ። የገድልህን መጽሐፍ የጻፈ ያጻፈ የእሳት ባህርን ተሻግሮ ከአንተ ጋር ወደ መንግሥተ ሰማያት ያልፋል። የሚኖርበትም እንደ ፀሐይ የሚያበሩ የብርሃን ቤቶች ይሰጡታል። ስሙንም በመጽሐፈ ሕይወት ጽፈዋል። መታሰቢያህን ያደረገ ዝክርህን የዘከረ የእሳትን ባህር ተሻግሮ ያለ ፍርሃት ከአንተ ጋር በደስታ ይቆማል። ለተራቡ ያበላ እኔ ከዚህ ዓለም በሞት ተለይቶ በሄደበት ጊዜ የሕይወት ምግብን እመግበዋለሁ። በተድላ በደስታ ገብገነት አኖርልሃለሁ። በዚህም ዓለም በስጋው አይራብም አይጠማም። በወዲያኛውም ዓለም የነፍስ ዕቃ አያገኘውም። ለተጠማው ቀዝቃዛ ውሃ በአንተ ስም ያጠጣ ቢኖር እኔም በመንግሥተ ሰማያት የሕይወት ጽዋ አጠጣዋለሁ። ለቤተ ክርስቲያንህ ዕጣን የሰጠ በመታሰቢያ ቀንም ስጋ ወደሙን በቤተ ክርስቲያንህ የተቀበለ በሰማያዊ የኢየሩሳሌም እንደተቀበለ አደርግልሃለሁ። ለቤተ ክርስቲያን ለመብራት የሚሆን ዘይትን ለመገበሪያ የሚሆን ስንዴን ወይንን የሰጠ ቢኖር ክፍሉ ወይም እድል ፈንታው ጽዋ ተርታው ከሦስቱ አባቶች ከአብርሃም ከይስሐቅ ከያዕቆብ ጋር ይሆናል። ከእነሱም ጋር ክብር ይጎናጸፋል። ይህን ያደረገ ቢኖር እንደ ፀሐይ የሚያበሩ 12ቱ መብራቶች ተሰጥተውት 12ቱ መብራቶች ከፊት ከኋላ ከቀኝ ከግራ እያበሩለት የጨለማን ባህር ይሻገራል አለው። ከዚህም በኋላ አባታችን አቡነ እስትንፋሰ ክርስቶስ ጌታችንን ጌታዬ ፈጣሪ የለምንሃለሁ፣ እሺ በለኝ፣ ብዙ ኃጢአት የሰራ በእኔ ያመነ ሰው ቢኖር እርሱም ማርልኝ አለው። ጌታችን መድኃኒታችንም እንኳን ክርስቲያን ቀርቶ አረመኔም ቢሆን መታሰቢያን የሚያደርገውን ምሬልሃለሁ አለ። በእረፍት ቀን ሚያዝያ 9 የ12ቱም የወር በዓልህን ያከበሩ ዝክርህን የዘከሩ ቢኖሩ ክብራቸው እንደ ወዳጅ ቅዱስ ሚካኤል ክብር ይሆናል። ማህበርህን የሚጠጡ ሰዎች ቢኖሩ እንደ ሙሴ ሆኜ ማህበራቸውን እኔ ራሴ ይባርክላቸዋል። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበ በመንግሥተ ሰማያት በክብር ላይ ክብር አጎናጽፏቸዋል። አባታችን መልሶ ይህንንም ክብር ሰጠኝ፣ ዝክሬን መታሰቢያን ያደረጉ ሰዎች እስከ ስንት ትውልድ ትምርልኛለህ አለው። ጌታችንም መልሶ እስከ 17 ትውልድ ምሬልሃለሁ አለው። ዳግመኛም ቅዱስ አባታችን እስትንፋሰ ክርስቶስን ህዝበ ክርስቲያኑን በሙሉ በሙሉ ኩነኔያቸው ወይም የሚፈረድባቸው 10ቱ ቃላት ኦሪትን 6ቱ ቃላተ ወንጌልን ስለማይፈጽሙ ነው፣ በዚህ ይፈረድባቸዋል ብለኸኛል። መታሰቢያን እያደረጉ ዝክሬን እየዘከሩ ስሜን እየጠሩ እነዚህን ትእዛዛት ያልፈጸሙ ሰዎች ቢኖሩ ወደ ዘላለም እሳት ስቃይ ሂዱ አትበላቸው፣ እነሱም ማርልኝ አለው። ጌታችንም መታሰቢያህን ያደረጉ ዝክርህን የዘከሩ የገድልህን መጽሐፍ የጻፉ ያጻፉ ቤተ ክርስቲያንን የሰሩ ያሰሩ የሰሩትንም ኃጢአት ይቅርላቸዋለሁ። በአንተ ስም የተሰየመውን ታቦት ቅዳሴ የቀደሰ የሰራውን ኃጢአት ይቅርለዋለሁ። ከአንተም ጋር ተድላ ደስታ ወዳለበት ገነት አስገብቼው ከአንተ ጋር አኖረዋለሁ አለው። አባታችንም የኢትዮጵያ ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉንም ማርልኝ፣ ይልቁንም የመታሰቢያዊን ቦታ ዳውንትና ታቦት ያለችበትን አካባቢ አትለይብኝ፣ ማርልኝ አለው። ጌታችንም ይህን ሀገር ዳውንትም ወይም ቤተ ክርስቲያን ያለበት ቦታ ለአንተ መታሰቢያ ትሆን ዘንድ ሰጠውህ። እነሱም ዝክርህን ይዘክሩ መታሰቢያን ያድርጉ፣ በዘላለም ደስታ በመንግሥተ ሰማያት ከአንተ ጋር ይኖራሉ አለው። አባታችንም መልሶ ፈጣሪ አስቀደመ እስከ 17 ትውልድ ምሬልሃለሁ ብለኸኛል፣ ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያም በኋላ ጌታችን ይሁንልህ አለው። ዳግመኛም ጌታችን ኢየሱስ ክርስቶስ ዝክርህን የሚዘክር በዓልህን የሚያከብር ሰው ቢኖር እናት አባቱ ሞተ ወደ ሲኦል ከወረዱ በኋላ መውጫ ከሌለው ከስቃይ ቦታ ከሲኦል ለአንተ ብዬ ከእሳት አወጣችኋለሁ። ዝክርህን የዘከረ ስምህን የጠራ በዓልህን ያከበረ የገድልህን መጽሐፍ የጻፈ ያጻፈ መነኩሴ በዓለም ኃጢአት ሐመረ ሥጋው ቢሰበርበት ክንፈ ድንግልናውን መልስለታለሁ አለው። እንደ ንጹህ ድንግልም አደርግልሃለሁ፣ እንደ መልአክ ንጹህ ይሆናል። በአንተ ስም ማህበርን የሚጠጡ ወይም
የ12ቱን የወር በዓልን የሚያከብሩ ባለጸጋም ቢሆን ድሃም ቢሆን ዘላለም እሳት አይገቡም። ገድልህን የጻፈውን ያጻፈውንስ ስሙን በአምደ ወርቅ እጽፍልሃለሁ። በተድላ በደስታ በመንግሥተ ሰማያት አኖርልሃለሁ። የእሳት እታሪ አይነካው። ሞት የተባለ ዲያብሎስ ካጠገቡ አይደርስም። የጨለማ አጋንንትም ወደ እሱ አይቀርቡ። የብርሃን መላእክትም በተድላ በደስታ ይቀበሉታል። ነፍሱም ከአንተ ጋር ከቅዱሳን ጋር በገነት ትኖራለች። ወዳጅ እስትንፋሰ ክርስቶስ ሆይ ገድልህን የጻፈውን ያጻፈውን ያነበበውን የተረጎመውንም ጽፎን በቤቱ ያስቀመጠውም ሰው የተለያዩ በሽታ የሚያመጡ ሰውን የሚፈትኑ እርኩሳን አጋንንት አይቀርቡትም። ተላላፊ በሽታ ወይም ተስቦ፣ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ መጣጣት፣ የልብስ መራቆት፣ መዥገር አይደርሱበትም። ሌጊዮን የተባለ ክፉ ጋኔንም ፈጽሞ ወደ እርሱ አይቀርብም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁታል። ከዚህ ዓለም በሞት በሚለይበት ጊዜ የሰማይ መላእክት በተድላ በደስታ ወደ ሰማይ ያሳርጉታል። ዳግመኛም በአንተ ጸሎት አምኖ በአንተ የተማጸንም በበዓት ወይንም በገዳም ሆኖ ስጋ ያለበትን መቃብርን በመጠበቅ መከራውንም ታግሶ የተቀመጠ ቢሆን በወዲያኛው ዓለም በወዲኛውም ዓለም ጥፋት አያገኘውም። በስብከትህና የመላእክት አስኬማ በሚሆን በምንኩስና ልብስ ከአንተ የተወለደ ሁሉ በዚህም ዓለም ስህተት በወዲያኛውም ዓለም ጥፋት አያገኘውም። ችግር ደርሶበት ስምህን የጠራ ወንድ ልጁንም በአንተ ስም የሰየመ ሴት ልጁንም በስምህ የሰየመ በስምህ ለቤተ ክርስቲያን መባ የሰጠ በበዓልህ ቀን ቁራሽ እንጀራ ቀዝቃዛ በስምህ የሰጠ ኃጢአቱ ይሰረይለታል አሉ። ዳግመኛም ጌታችን አባታችን ወዳጄ እነሆ እንደ ወዳጄ እንደ አባ ኪሮስ ጸሎት በእኔ ዘንድ እጅግ ተሰምቷል። ስለዚህም አስደስትህ ዘንድ ወደ አንተ መጣሁ። ከዚህ ዓለም ወደማያልፈ ዓለም ልወስድህ፣ ከጉስቁልና ወደ ክብር፣ ከችግር ወደ ባለጸግነት ልወስድህ መጣሁ። ይህን አላፊ ዓለምን ስለናቅኸው እኔ በሰማያት አነግሥሃለሁ፣ መንግሥትን እሰጥሃለሁ። ዓይን ያላየውን ጆሮም ያልሰማውን በሰው ልቦና ያልታሰበውን ከወርቅ ይልቅ የከበረ እንደ ዕንቁ የሚያንጸባርቀውን ልብስ አጎናጽፍሃለሁ። በቤተ ክርስቲያን ታቦት ካለበት ቦታ ጸሎትን አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ሀሳቤን ፈጽመልኝ ብሎ የጸለየውን ፈጥኜ ጸሎቱን እሰማዋለሁ። ቤተ ክርስቲያንህን የሰራ ሰፋፊ የሆኑ ውስጣቸው እንደ ፀሐይ የሚያበራ 10 አዳራሾችን እሰጠዋለሁ። በውስጡም እናት አባቱ ዘመድ ወዳጆቹን ያስገባበታል። ይህን የገድልህን መጽሐፍ በቤቱ ያስቀመጠ የተለያዩ በሽታዎች፣ ችግር፣ ረሃብ፣ የሰው ሞት፣ የእንስሳ ሞት ከእነዚህ ሁሉ አይገቡም። ከቤቱ የእህል በረከት አይጣጣም። ይህን መጽሐፍ ያለ ጥርጥር ያለ መሰልቸት በሃይማኖት በፍጹም ልቡና ይደረግልኛል ብሎ ያነበበ የሰማ ከተለያዩ ችግርና መከራ ፈጥኖ ይድናል። ንጉሥም ሆነ መኳንንት መታሰቢያን ቢያደርጉ፣ ዝክርህን ቢዘክሩ፣ ስጋ ያረፈበትን መቃብርህን ቢያከብሩ፣ ቤተ ክርስቲያንህን ቢያሰሩ፣ በዚህ ዓለም ዘመናቸው ሰፊ እድሜያቸውም ረጅም፣ በመንግሥተ ሰማያትም ከፍ ያለ ተድላ ደስታ አጎናጽፏቸዋል። ቤተ መቅደስ ያለበትን ቦታ አከብራታለሁ፣ አገናታለሁ። ፈጽሞ የቅዱሳን ቦታቸውና መቃብራቸው ትሆናለች። የሕያው የእግዚአብሔር ልጅና በስጋ የእመቤታችን የማርያም ልጅ የወንድ ጌታዬ ፈጣሪ መድኃኒት ኢየሱስ ክርስቶስ ሆይ በአንተ ዘንድ ባለሟልነትን ካገኘው የፈለግኩትን አንተን እንድለምን ፍቀድልኝ አለው። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ እስትንፋሰ ክርስቶስ የፈለግከውን ለምነኝ አለው። አባታችን አቡነ እስትንፋሰ ክርስቶስም ፈጣሪ ይህን ሁሉ ቃል ኪዳን የሰጠኝ በስራዬ አይደለም በቸርነት ነው እንጂ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን የዘከረውን መታሰቢያንም ያደረገውን የገድሌን መጽሐፍ የጻፈውን ያጻፈውን እስከ ስንት ትውልድ ትምርልኛለህ? ጌታችንም እስከ 25 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ በቦታዬ ላይ የተቀበሩትን መነኮሳትም ቢሆኑ ምዕመናንም ቢሆኑ በኃጢአት ያሉትን ቢሆኑ ማርልኝ። የመቃብሬንም ቦታ ለነዳያን እናት አባት ለሞቱባቸው ድሃ አደግ ለሆኑ ለአይነ ስውራን እጅ እግራቸው ለተቆረጠ አይናቸው ለፈረጠ መጠጊያ ትሁንልኝ አለው። ጌታችንም የለመንከኝ ሁሉ አንድም ሳይቀር ይደረግልህ እንደ ቃልህም ይሆንልህ አለው። ዳግመኛም አባታችን እስትንፋሰ ክርስቶስ ጌታዬ ፈጣሪ በመቃብሪ አካባቢ በቅርብም በሩቅም ከተራራው በላይ ከተራራው በታች የተራራው ጥላ ከሚደርስበት ቦታ እኔን ተማጽኖ ቢቀበር ኃጢአትን ቢኖርበት ማርልኝ አለው። ጌታችንም ያን ሰው ኃጢአቱ ሳላስብበት ወደ ገነት አስገባልሃለሁ አለው። እንደገናም አባታችን አቡነ እስትንፋሰ ክርስቶስ አቤቱ ፈጣሪ ይህችን የመቃብሬን ቦታ በእጅህ ባርክልኝ፣ በውስጧም የሚኖሩ ሰዎች ሁሉ የተባረኩ በመንግሥተ ሰማያት የከበሩ ይሁኑ።
ይህች መቅደስ የተባረከች የከበረች ትሆንልኝ። በውስጧ የሚኖሩ ቅዱሳን እና መነኮሳት እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው የማይታወቅ የበዙ ይሁኑ። እንደ መነኮሳት አባት እንደ አባ እንጦንስ ልጆች የተመረጡ እውነተኞች ጻድቃን ይሁኑ፣ ፈጽሞ ሕመም አይገኛቸው አለው። ጌታችንን መልሶ እንዳልክ ይሁንልህ ይደረግልህ አለው። ዳግመኛም ይችን ቦታን በመሀል እጅህ ያዛት አለው። ጌታችን እንደነገሩ አባታችን እስትንፋሰ ክርስቶስ በመሀል እጁ ያዛትና ፈጣሪ ከኔ ጋር የቆምክባት ይችን በዓቴን ባርካት አለው። ጌታችንም እኔም በእግሬ ስለቆምኩባት አንተም በእግር ስለቆምኩባት የተባረከች የከበረች ትሁን። ይህቺ የርስት ቦታ የሁሉ መድኃኒት ትሁን። ከመቃብር ያለውን አፈር አንስቶ የተቀባ ቢኖር ፈጥኖ ከበሽታ ደዌ ስጋ ከኃጢአት ደዌ ነፍስ ይዳን። የገድል መጽሐፍ የተነበበበትን ውሃ ሳይጠራጠር የተጠመቀ ከተለያዩ ደዌ ስጋና ደዌ ነፍስ ኃጢአት ይዳን። ኃጢአት ያለበት ቢኖር ኃጢአቱ ፈጽሞ ይሰረይለታል፣ ለዘላለሙም ንጹህ ይሆናል። ይህቺ ቦታ እንደ ዋልድባ፣ እንደ አስቄጥስ፣ እንደ ኢየሩሳሌም፣ እንደ መቃብሬ ቦታ፣ እንደ ጎልጎታ፣ እንደ እናቴ ቦታ፣ እንደ ጌቴሰማኒም ትሆንልህ። በዚያችን ቦታ የሚቀመጡ የሚኖሩ ሁሉ የተባረኩ የከበሩ ይሆኑ። በውስጧም የተቀበሩ የተባረኩ የከበሩ ይሆኑ። የሲኦል እሳት አይንካቸው፣ ወደ ዘላለምም ስቃይ ቦታ አይግቡ ብሎ ቃል ኪዳን አጎናጸፉ። ነቢዩ ዳዊት ከመረጥኩት ጋር ቃል ኪዳን አደረግኩ እንዳለ ጌታችንም ከመረጠው ከአባታችን ጋር ቃል ኪዳን አደረገ። ይህም ቃል ኪዳን ለምናምንበት በዓሉንም ለምናከብር ለእኛ ነው። ከዚህም በኋላ አባታችን ለጌታችን እመቤታችን ድንግል ማርያምን ታሳየኝ ዘንድ እወዳለሁ፣ አሳየኛለሁ። በዚህም ጊዜ እመቤታችን ፈጥና ወደ እርሱ መጣችና ጌታችንም አባታችንን በአንደበት የተናገርኩትን እንዳላስቀርብህ በእናቴ ፊት ምየልሃለሁ፣ የሰጠውንም ቃል ኪዳን ነው አላስቀርብህም አለ። አባታችንም እመቤታችን ድንግል ማርያም ሆይ በጸሎትሽ አስቢኝ አላት። እመቤታችን ልጄ ሆይ አይዞህ አትፍራ አለችው። አባታችንም በዚች በሕይወት ቦታዬ ላይ መናፍቀን ገብተው እንዳያራክሱ እኔ በማምንበት ያለ ኦርቶዶክስ ተዋህዶ ሃይማኖት ሌላ ክህደትን እንዳያመጡ ፈጣሪ በእናት በድንግል ማርያም እስከ ዕለተ ምጽአት እንዳይገቡ አይግቡ ብዬ ለመንኩ አማጸንኩ አለው። ጌታችንም መልሶ ለአባታችን በቦታ ላይ አይገቡም፣ እንደ ቃል ይሁንልህ። በሀገር በስተግራ በኩል ያሉ ሌሎችን ሀገሮች አይጠራጠሩም፣ አይክዱም። ያለ ተዋህዶ ሃይማኖት በስተቀር ሌላ ክህደት አይገባም። ወደ በዓት እስከ ዕለተ ምጽአቴ መናፍቅ እንዳይገባ አርቅልሃለሁ አለው። ዳግመኛም አባታችን እመቤታችንን እጅ መንሻ ስግደት ምስጋና የማቀርብልሽ ከልጅሽ ጋር ነው ወይስ ለብቻሽ ነው አላት። እመቤታችንም አባታችን እስትንፋሰ ክርስቶስን ከልጄ ለይተው የኔ ስግደት ክርስቶስም ከልጄ ጋር ስግደትን ምስጋናን አቅርብልኝ። ሌሎች ሲሰግዱ ከልጄ ለይተው የኔን ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለች። አባታችን ይህን ቃል ኪዳን ከተቀበለ በኋላ ልጆቹ ወደሚሆን ወደ መነኮሳት ሄዶ አረጋጋቸውና በቀና በራሱ ስልጣንና በሐዋርያ ስልጣን እግዚአብሔር ይፍታ አላቸው። ልጆች አትፍሩ፣ አትደንግጡ፣ ፈጽማችሁ ተደሰቱ። ታላቅ ተስፋ በሰማይ አለንና አባታችሁ ከመሆን ከኔ ቦታ ወዲያና ወዲህ ፈጽማችሁ አትዘዋወሩ፣ እስከ ዘመናችሁ ፍጻሜ ጸንታችሁ ተቀመጡ አላቸው። ይህን ብሎ መክሮ ካበቃ በኋላ ዓይኖቹን በቅንድቦቹ ሸፈነ። በዕብራውያን አቆጣጠር ኒሳን በሚባሉ በስምንተኛው ቀን በኢትዮጵያን አነጋገር በግዕዝና በአማርኛ ቋንቋ ሚያዝያ 9 ቀን በእግዚአብሔር ፍቃድ በሰላም አረፈ። ነፍሱም ከስጋው ተለየች። ያን ጊዜም ጌታችን የቅዱስ የክቡር አባታችን የእስትንፋሰ ክርስቶስን ነፍስ በከበሩ እጆቹ ይዞ እቅፍ አድርጎ ሳማት። በመንግስተ ሰማያትም እንደ መብረቅ በሚያበልጥ በሰማያዊ ልብስ አጎናጸፈ። እርሱ ከእርሱ ጋርም ወደ ጽርሐ አርያም አሳረጋት። ሰው ሁሉ አይቶ እስከያደንቅ የሰማይ ሁለንተናው እንዳለ በመላእክት በጻድቃን በሰማዕታት በነቢያት በሐዋርያት ተመላ። እነሱም እየዘመሩ እያሸበሸቡ በፊቱ ሲያመሰግኑ ጀመር። ዳዊትም የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው እያሉ ሁሉም በየነገዳቸው በየወገናቸው እያሸበሸቡ እየዘመሩ ከቸር አባቱ ከባህሪ ሕይወት ከመንፈስ ቅዱስ ጋር ጌታችንን እያመሰገኑ ወደ ደብረ ጽዮን ደረሱ። ጌታችንም እንደ ፀሐይ የሚያበሩ የብርሃናትን ልብስ አለበሰው። ከዚህ ዓለም የተለየ ባህሪ ከሚባል በጠራ እንቁ በተለበጠ የወርቅ መስቀልም ያለበትን አክሊል አቀዳጀው። በዕፀ ሕይወት አበባ መልክ የተሰሩ ስምንቱ አክሊላትን በዙሪያው ከበው ይታዩ ነበር። በዘመኑ ቁጥር ልክ እንደ እና በተጋደለው በዓመታቱ መጠን
ከዘጠኙ ቅዱሳንና ቁጥራቸው የብዙ ብዙ ከሚሆኑ ከጻድቃን ጋር ስሙ በአንድነት ተጻፈ። ለልጅ ልጅ ዘመን መታሰቢያ ይሆን ዘንድ ጌታችንም ሰማያውያን መላእክት ከሁሉ ቅዱሳን ጋር ከፍ ባለ ከሁሉ በተመረጠ በጻድቃን ዙፋን ላይ ያስቀምጡ ዘንድ አዘዛቸው። በሰማያዊት ኢየሩሳሌምም የእረፍቱንም በዓል ያከብሩለት ዘንድ መላእክትንና ቅዱሳንን አዘዘ። ከዚህ በኋላ ቅዱስ ሥጋው ካለበት ቅዱሳን ስውራን መነኮሳት ገዳማውያን ከእርሱ ይባረኩ ዘንድ ተሰብስበው መጡ። የእነዚህም ቅዱሳን ቁጥራቸው 90,000 ነበር። የመጡትም ከነ ማጠንታቸው ነው። ጸሎት ጸልየው ቅዱስ ሥጋውን ከርቤ፣ ሰሊክሚያ፣ ሰንድሮስ፣ ልብን፣ ቁስጥ፣ አልባስጥሮስ፣ ከርሚን ከሚባል ሽቱ ይልቅ መዓዛው ባማረ ነጭ ዕጣን አጠኑት። ቅዱሳንም ያጠኑት የዕጣኑ ጢስ በቤቱና በመላ ዓለም ዳር እስከ ዳር ተመላ። ያሉትም ካህናት ከዳውንት ክፍለ ሀገር 55 ጽናዎች ይዘው ተሰበሰቡ። ሌሎችም መጥተው እንደ ልማዳቸው የሙታን ጸሎተ ፍታትን አደረሱ። እነዚህም ቅዱሳን ስውራን በአባቶች አገናነጽ ስርዓት ገነዙት። ከዚያ በኋላ በመልካም ቃሬዛ አዘጋጅተው የቅዱስ አባታችን አስክሬን በሳጥን አድርገው በበዓታቸው ፊት ለፊት መቃብር ቆፍረው በዚያ በገዳሙ ደብር ባለው መቅደስ ውስጥ አስገብተው አስክሬኑን በክብርና በማህሌት ቀበሩት። የካህናትም የዕጣን ጢስ ያማረ የተወደደ ሆነ። በመሰዊያውም አንጻር ከመንበሩ በታች እርሱ ራሱ አስቀድሞ በባረከውና በበትረ መስቀል በወጋው ቦታ ተቀበረ። ያን ጊዜ መፈራት፣ ንጹጽታ፣ ልቅሶ ሆነ። የእርሱንም ሥጋ በተቀበለች ጊዜ መሬት ተንቀጠቀጠች። ጸሎቱ፣ በረከቱ ይህን ገድል ካጻፉት ከተረጎሙት ከሚሰሙትም ጋር ጸንቶ ይኑር፣ አሜን። ድንቅ ስራ ስለሚሰራ ስለ አባታችን የዓለም ፀሐይ የሕግ መምህር ፍጹም የሐዋርያት ልጅ ይሆን የእውቀት ብርሃን የምታበራ የመብራት መቅረዝ እንደምን ወደ መቃብር ወረድክ? ወደ መሬት ስገባ እንደምን ዝም አልክ? እንደ በትህ ጸሎትን ከመጸለይ እንደምን ተወገደ? እግርህ በሞት እጅ እንደምን ተያዘ? ቅባ መንፈስ ቅዱስ ሽቱን የተቀባ የወንጌል ካህን አባታችን ቅዱሳን ከሚሆኑ ከመነኮሳት ሁሉ ይልቅ መከራና ትዕግስትን የተጎናጸፍ የቅዱሳን መነኮሳት የተጋድሎ ፍጻሜያቸውን ይሆን አባታችን እንዳንተ ያለ የምስጋና እንዝርት ማን ነው ብለው አለቀሱ። በማግስቱ በጠዋት የማህበሩ አባቶች መነኮሳትና በገዳሙ ዙሪያ ያሉ ሕዝብ መኳንንት፣ መሳፍንት ሁሉ ያለቅሱ ዘንድ ወደ መቃብሩ መጥተው ለአባታችን ሞገሳችን፣ መመኪያችን እኛን ትተህ ሄድክን? አባታችን የሞትህ ነገር እውነት ነውን? ወይስ ወደ ማን እንሄዳለን? ወዴት እንገባለን? ራሳችን ወደ ማን እናስጠጋለን? ከሌላ መምህር ጋር እንወርድ ዘንድ አንችልም፣ አንለምድም። አባታችን በልባችን ያለውን ነግርህ ዘንድ አንድ ጊዜ እስኪ ወደ እኛ ና፣ ካልሆነም አንተ ወደ ሄድክበት ጎዳና መት እንቀበልህ ዘንድ ይሻላል። አባታችን የልባችን ደስታ፣ ስንራቆት ልብሳችን የድኩማን ምርኩዝ፣ የድህነታችን ብልጽግና በአንተ ትምህርትና በቃል ማረጋጋት፣ ሀዘናችን ሁሉ የሚረሳ አባታችን እያሉ አለቀሱ። ድንቅ ታምራትንም የሚያደርግ የአባታችን የልቅሶ ወራት ተፈጸመ። ጸሎቱና በረከቱ የረዳትነት ሀብቱ ከሁላችን ከጥምቀት ልጆች ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያናችን ጋር ይሁን፣ አሜን። ከዚህም በኋላ ደቀ መዛሙርቱ 40 መዓልትና 40 ሌሊት እየጾሙ እየጸለዩ እየቀደሱ በደብሩ ላይ ሰነበቱ። የደብሩ መነኮሳት ደቀ መዛሙርቱ ለቅሷቸውን ከፈጸሙ በኋላ ከእግዚአብሔር ዘንድ የተሰጠውን ቃል ኪዳንና መታሰቢያን ያደርጉ ዘንድ አሰቡ። ይህን ቃል ኪዳን በሰሙና ባዩ ጊዜ ፈጽሞ ተደስተው ልዑል እግዚአብሔርን አመሰገኑ። ሀዘናቸውም ወደ ደስታ ተመለሰ። ያን ጊዜም ብራናና ቀለምን ወርቅን ለገበታ አምጥተው የእግዚአብሔር መልአክ እየነገራቸው የአባታችን እስትንፋሰ ክርስቶስ አስቀድሞ የተናገረው የገድሉን ዜናና ከፈጣሪ የተቀበሉ ቃል ኪዳን አስቀድሞ የሰማ ደቀ መዝሙሩ አባ ልብሰ ክርስቶስም የተናገረውን የገድሉን መጽሐፍ ጻፉ። በሃይማኖትም ሆኖ ለሚሰሙት ሁሉ ለነፍስና ለስጋ ይጠቅም ዘንድ የተደረገው ታምር ሁሉ ያልተጻፈው ለሚሳሳት ከብዛት የተነሳ ዝንጋያ እንዳመጣበት ነው። በሚቻል መጠን ተቀንሶ ትንሽ ተጻፈ። ይህም ገድል በገዳማት ባሉ ቅዱሳን እጅ 100 ዓመት ቆየ። ከዚያም በኋላ ጊዜው ሲደርስ በቅዱሳን አባቶች እጅ ተጽፎ ወደ ዓለምና ወደ ገዳም ወጣ። ደቀ መዛሙርቱም አባታችን የተናገረውን ቃል የሰራላቸውንም ስራ ታሰቡና ለማህበሩ የሚጠቅማቸውን አበምኔት 40 ቀን በደረሰ ጊዜ አባት የሆናቸው ዘንድ አባታችን አቡነ እስትንፋሰ ክርስቶስ የመረጠላቸውን አባ
ልብሰ ክርስቶስን ሾሙ። ከዚህም በኋላ እንጀራና ወይንን ለበዓሉ መታሰቢያ አዘጋጅተው ነዳያንንና ምስኪናንን የሀገሩን ሰዎች ጠሩ። 100,000 የሚሆኑ ሰዎች ትንሹም ትልቁም በልተው ጠገቡ። የተረፋቸውን እንጀራ ከወይኑ ጋር በታምራት ብዙ ሆነ። ሌሎችም ሰዎች መጥተው በቤት ሞሉ። ቁጥራቸውም እንደ ቀድሞ ሆነ። በልተውም ጠገቡ። ከእነሱም ብዙ የተረፈ የወረደላቸውንም ይህን በረከት ባዩ ጊዜ አድንቀው እግዚአብሔርን አመሰገኑ። ያችን በረከት እስከዛሬ በገዳሙ አለች። ከእነሱ መካከል አንድ ደቀ መዝሙር አባታችን አቡነ እስትንፋሰ ክርስቶስ ቅዳሴ ቀድሶ በላይኛው በታችኛው ደብር ላለ ነው ዝክሩን ለመዘከር ለተሰበሰብ ነው ለሁላችን ያለመለየት ስጋው ደሙን ሲያቀብለን አየሁት አለ። ዳግመኛም ሌላ ደቀ መዝሙር እንጀራውን ሲባርክልን ወይኑንም ቀርቶ ሲሰጠን አባታችን አቡነ እስትንፋሰ ክርስቶስን አየሁት አለ። ከዝክሩ የተረፈውንም የታመሙትን አንስተው በልተው ከበሽታቸው ተፈውሰዋል። አይነ ስውሮችም ያን እንጀራ በነኩት እጃቸው አይናቸውን ቢያሹት የጠፋ አይናቸው ፈጽሞ በራላቸው። በተቀበረበት በመቃብሩ ማፈር ስፍር ቁጥር የሌላቸው በሽተኞች ተፈወሱ። ከዚህ በኋላ ደቀ መዛሙርቱ ተሰብስበው አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ በትንቢት ቃል እንደተናገረ መልካም ምክር ተማክረው ቤተ ክርስቲያንን ሰሩ። በመቃብራቸውም ቦታ መሰዊያ አቆሙ፣ ተከሉ። ይኸውም መሰዊያ የተባለው የታቦቱ መንበር ነው። መልካም መቅደስንም ሰሩ። በጻድቁ በአባታችን በአቡነ ልብሰ ክርስቶስ እጅና ሹመት ዘመን ተሰርቶ ተፈጸመ። ለቅዳሴ ቤተ ክርስቲያንም በደረሰ ጊዜ ስሟ ሶሪያ የምትባል የክርስቶስ ሱራሄ የሚሏት እውነተኛ ደግ የሆነች ይኸውም ጸወንሶል በሚባል ቀይ ገደል ባለበት በምስራቅ በኩል የምትኖር አንዲት ንግሥት ነበረች። ያን ጊዜም የእግዚአብሔር መልአክ ወደ እሷ መጥቶ ሚስጥሩን ሁሉ ነገራት። ያችም ንግሥት ተነስታ መነኮሳትና መነኮሳይትን የ24ቱ ካህናተ ሰማያትን ታቦትን፣ ስዕልን፣ መስቀልን፣ ማጠንትን፣ መጻሕፍትና ንዋየ ቅዱሳትን በመያዝ በሌሊት የሄደች የመንገድ እኩሌታ ስትደርስ የበጎ ጠላት ሰይጣን በእሷ ላይ ሁከት አስነስቶ ጨካኝ ሽፍታ ድንገት ደርሶ የተመዘዘ ሰይፍና ጦር ይዞ ከመነኮሳት ፊት ቆመ። አባታችን አካለ ክርስቶስም ሁለቱን ታቦት ተሸክሞ መስቀሉን በእጁ ይዞ በምስራቅ በኩል ቆመ። ያም ወንበዴ እጁን ዘርግቶ ያንን መስቀል በጦር ወጋው። ወዲያውኑ ደምና ውሃ ከመስቀሉ ፈሰሰ። ያም መስቀል እስከ ዛሬ አለ። የደሙ ምልክት ቀይ ሆኖ በመስቀሉ ላይ ይታያል። ያም ወንጀለኛ መስቀሉን የወጋ ሰው አእምሮውን አጥቶ በክፉ አሟሟት ሞተ። ሌሎቹ የሸሹት ወደ እሱ ተመልሰው ክቡር እግዚአብሔር ስላደረገላቸው ተአምር ፈጽመው አደነቁ። ሁላቸውም በመስቀሉ ጋሻነት ከሞት በሕይወት ዳኑ። ከዚህም በኋላ ብዙዎች ቁጥራቸው የማይታወቅ ታማሚዎች መጥተው በክቡር መስቀሉ ደም ፈሳሽነት ተፈወሱ። ከዚህ በኋላ የእግዚአብሔር መልአክ እየመራቸው እየጠበቃቸው ሄዱ። ሄደውም ደብረ አስጋጅ ደርሰው ወደታች ወደ ገዳም ወረዱ። በታላቅ ደስታም ገብቶ ታቦቱን ወደ ቤተ መቅደስ አስገቡት። 7 ልዑካን ሆነው ቅዳሴ ቀድሰው ንጹሕ መስዋዕት አሳረጉ። አባታችን አርፎ 1 ዓመት እንደሞላው ሚያዝያ 9 ቀን እንደ ዛሬው ዕለት በዕለተ እሑድ የሆሳና ዕለት ይኸውም አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ እንደተናገረው ይህ ሁሉ ታምራት ተደረገ። ያም ታቦት ከመስቀልና ከንዋየ ቅዱሳት ጋር በዚያ ይኖራል፣ እስከ ክርስቶስ ምጽአትም ይኖራል። ያችም ሶርያ የተባለች ንግሥት ጻድቁ አባ አካለ ክርስቶስና ሌሎችም ሰዎች ጭምር በዚያ ዕለት የሕግ መምህር በሆነ በአባ ልብሰ ክርስቶስ እጅ ሥጋው ደሙን ተቀበሉ። ከዚህ በኋላ በጾምና በጸሎት ተወስነው ኑሮ በሰላም አርፈው ስጋቸው በክብር በሰላም ከአባቶች መቃብር ተቀበረ። ወደማይጠፋና ወደማያረጅ ወደ ሰማያዊ መንግሥት ነፍሳቸው ገብታ በአባታቸው ከአባታቸው ከእስትንፋሰ ክርስቶስ ጋር በተድላ በደስታ በገነት ትኖራለች። ከዚህም በኋላ አንዲት ሀብታም የሆነች ሴት ታላቅ ስዕል ይዛ መጣ። ንብረቷን ለገዳሙ አውርሳ በሰላም አረፈች። ከዚህ በኋላ በገዳሙ ያደገ የወንጌል እሸት የሆነ አባታችን ልብሰ ክርስቶስ አቤቱ አበሳችንን ይቅር በለን፣ ነፍሳችንንና ስጋችንን በሰላም ጠብቅልን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መነኮሳት፣ የደናግል፣ የአባታችን የአቡነ እስትንፋሰ ክርስቶስ በረከት፣ የወላዲት አምላክ ቃል ኪዳን፣ የቸሩ መድኃኔዓለም ቸርነት ይጠብቀን፣ ከመከራ ስጋ ከመከራ ነፍስ ይሰውረን አለ። የአባታችን የአቡነ እስትንፋሰ ክርስቶስ ገድል ከምሉ በክፍሉ ከብዙ በጥቂቱ ተጽፎ ተፈጸመ። ወስብሐት ለእግዚአብሔር። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀርግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ በዛ አበሳ ለነ ኢታብአነ እግዚኦ ውስተ መንሱት አላድኅነነ።
ወባል ሀነም ኩሉ ኩስ መዚያክ ይእቲሁ መንግስት ኃይለ ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኮ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ሀበ ፍቅሮ ልኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።